በዛሬ ሁለት የኢትዮጵያዊነት ቀን በመላ ሀገሪቱ ተከብሮ እንደሚውል የአዲስ አበባ ከተማ አስተዳደር አስታውቋል በከተማ አስተዳደሩ አዘጋጅነት በመላው ሀገሪቱ ለኢትዮጵያ ክብር ቆማለው ዘምራለሁ በሚል ለሚከበረው ለዛሬ ሁለት ሁሉም ኢትዮጵያዊ በያለበት በኢትዮጵያ ሰንደቅ ዓላማ በማሸብረቅ ሰንደቅ ዓላማውን በማውለብለብ ና ከፍ በማድረግ ከጠዋቱ ሁለት ሰዓት ከሰላሳ ላይ ለሁለት ደቂቃ የኢትዮጵያን ብሔራዊ መዝሙር በመዘመር ኢትዮጵያዊነትን ከፍ እንዲያደርግ ተጠይቋል በመሆኑም ሁሉም ሀገር ወዳድ ዜጋ የዛሬውን ቀን በያለበት ሆኖ በተጠቀሰው ሰዓት እንዲያከብር የከተማ አስተዳደር ጥሪ አቅርቧል በሶስተኛው ዙር የአረንጓዴ አሻራ 67 ቢሊዮን ችግኞች መተከላቸው ተገለጸ የዚህ የሶስተኛው ዙር አረንጓዴ አሻራ የማጠቃለያ ስነ ስርዓት በትላንትና ሁለት በምስራቅ ሸዋ ሉሜ ወረዳ የተካሄደ ሲሆን ጠቅላይ ሚኒስትር አብይ አህመድን ጨምሮ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ቀዳማዊት መቤት ዝናሽ የክልል ርዕሰ መስተዳደሮች ሌሎች ሚኒስትሮችም ተገኝተዋል ጠቅላይ ሚኒስትር አብይ አህመድ የማጠቃለያ ስነስርዓቱ መጠናቀቁን ተከትሎ በማህበራዊ ትስስር ገጻቸው ባሰፈሩት መልእክትም ከተቀመጠው ግብ በማለፍ 67 ቢሊዮን ችግኞች መተከላቸውን ያስታወቁ ሲሆን በሁሉም መስክ ለኢትዮጵያ እንታገላለን ሲሉም መልእክታቸውን አስተላልፈዋል በዚህ አረንጓዴ አሻራ መርሃ ግብር በኦሮሚያ ክልል ብቻ ባለፉት ሶስት ዓመታት 12 ቢሊዮን ችግኞች መተከላቸውንም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ አስታውቀዋል የእርቀ ሰላም ኮሚሽን በየአካባቢው ያሉ ግጭቶችንና ጥቃቶችን መንስያቸውንና መፍትያቸውን ለመለየት ያጠናውት ጥናት ስር የሰደደ ችግር በህዝብ መካከል አለመኖሩን አሳይቶኛል ብሏል ኮሚሽኑ ከቅርብ ዓመታት ወዲህ በመላው ኢትዮጵያ ብሔረንና ሌሎች ማንነቶችን መሰረት ያደረገ የእርስ በርስ ግጭትና ጥቃት ሲፈጽም መስተዋሉ የተለመደ መሆኑን ያነሳ ሲሆን ከመላ ሀገሪቱ የተውጣጡ ልዩ ልዩ የህብረተሰብ ክፍሎችን የሀገር ሽማግሌዎችን በማሰባሰብ ጥናት ማድረጉን የጥናቱ ውጤትም የሚያሳየው ስር የሰደደ ችግር በህዝብ መካከል አለመኖሩን ነው ሲል ገልጿል እንዲሁም የሀገር ሽማግሌዎች ና ልዩ ልዩ የህብረተሰብ ክፍሎች እድሉ ከተሰጣቸውና ከተሰሙ አብዛኛዎቹን የሀገራችንን ግጭቶች ብሎም የሚፈጸሙ ጥቃቶችን ከማርገብ አልፎ በዘላቂነት መፍታት የሚችሉበት ሀገራዊ የግጭት መፍቻ መንገድ መኖሩን ለመገንዘብ መቻሉንም አመልክቷል በአጠቃላይ ችግሮቹን ለማብረድና ና ዘላቂ ሰላምን ለማስፈን ግጭትና ጥቃት ጦርነት ባለባቸው አካባቢዎች የህዝብ ለህዝብ ግንኙነት እንዲጠናከር በጦርነት ጉዳት የደረሰባቸውና ና የተፈናቀሉ ወገኖችን ለማቋቋም መላው ህዝብ እንዲረባረብ አክቲቪስቶች ጋዜጠኞች በማህበራዊ ሚዲያም ሆነ ሌሎች ብዙሀን መገናኛ ዘዴዎች የሚያስተላልፏቸው መረጃዎች ግጭት የማያባብሱና የማያሳስቱ እንዲሆኑ ሲል ጥሪ አቅርቧል የባህልና ቱሪዝም ሚኒስቴር በአፋር ክልል ገቢ ረሱዞን አዋሽ ከተማ የአረንጓዴ አሻራ ማጠናቀቂያ የአቅመ ደካሞች ቤት እድሳት መርሃ ግብር አከናውኗል ለሁሉም ሚኒስቴር መስሪያ ቤቶች በተደረገው የክልሎች ድልድል መሰረት የአፋር ክልል ደርሶኛል ያለው ሚኒስቴር መስሪያ ቤቱ ከችግኝ ተከላና ከአቅመ ደካሞች ቤት እድሳት በተጨማሪ የጽዳት መርሃ ግብርም የባህልና ቱሪዝም ሚኒስትሯ ዶክተር ሂሮት ካሳሁን ጨምሮ ሌሎችም የሚኒስቴር መስሪያ ቤቱና የአፋር ክልል የስራ ኃላፊዎች በተገኙበት አከናውኗል የክረምት የበጎ ፍቃድ አገልግሎት አካል በሆነው የደካሞች ቤትን በማደስ ረገድ ደግሞ በሰመራና በአዋሽ ከተሞች በጥቅሉ ሁለት ችን የሚያድስ ሲሆን በአንድ ወር ውስጥም እድሳቱ ይጠናቀቃል ተብሏል በአፋር ክልል ከባህልና ቱሪዝም ሚኒስቴር በተጨማሪ የኮንስትራክሽን ሚኒስቴርም በተመሳሳይ የችግኝ ተከላና የአቅመ ደካሞችን ቤት የማደስ ተግባር ማከናወኑን በዚሁ ጊዜ ሰምተናል በአሜሪካ ኮሎራዶ ስቴት የሚኖሩ ኢትዮጵያውያን ና ትውልደ ኢትዮጵያውያን ለታላቁ የኢትዮጵያ አዳሴ የገደብ ድጋፍ 1 ንድ ሺህ የአሜሪካን ዶላር ማሰባሰባቸው ተነገረ ድጋፉ የተገኘው ከልዩ ልዩ የገቢ ማሰባሰቢያ መርሃ ግብሮች መሆኑ የተገለጸ ሲሆን ገንዘቡን ለዚሁ ዓላማ እንዲውል በተከፈተው የባንክ አካውንት ገቢ ማድረጋቸውም ተገልጿል በተጨማሪም ኢትዮጵያውያኑና ና ትውልደ ኢትዮጵያውያኑ ግድቡ ሙሉ በሙሉ ተጠናቆ ወደ ስራ እስኪ ገባ ድረስ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ከኢትዮጵያ ዲያስፖራ ኤጀንሲ ያገኘነው መረጃ ያመላክታል ልቀት ኮሌጅ በፊልም አሰራር ጥበባት በአካውንቲንግ ና ፋይናንስ የትምህርት መስኮች ያስተማራቸውን 245 ተማሪዎቹን ባሳለፍነው ቅዳሜ ነሐሴ 29 አስመርቋል ኮሌጁ በምርቃት ስነ ስርዓቱ ላይ በአካውንቲንግእና ፋይናንስ በደረጃ 456 56 ወንድ 8 ሴት እንዲሁም በፊልም አሰራር ጥበብ 67 ወንድ 42 ሴቶችን ሲሆን ያስመረቀው በዚሁ የምርቃት ስነ ስርዓት ላይ የመንግስት የስራ ኃላፊዎች ና የኪነ ጥበብ ባለሙያዎች እንዲሁም የተመራቂ ተማሪዎች ቤተሰቦች ታድመዋል ኮሌጁ የመጀመሪያ ዙር ተመራቂ ተማሪዎቹን ባስመረቀበት ወቅት በመጪው የትምህርት ዘመን ለተመረጡ አስር የመገናኛ ብዙሀን ባለሙያዎች ሰራተኞች የሙያ ማሻሻያ ስልጠና በነጻ ለመስጠት ቃል ገብቷል በተጨማሪም ኮሌጁ በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በዲግሪ መርሃ ግብር በተጨማሪም ከአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ሙያ ብቃት ምዘና ማረጋገጫ ባለስልጣን እስከ ደረጃ አራት ለማስተማር ሙሉ ቅና ግንቼ በማስተማር ላይ ነኝ ማለቱንም በመርቃት ስነስርአቱ ላይ ሰምተናል በሌላ የመረቃት ዜና አዲስ ኮሌጅ ለ28ኛ ጊዜ በቲቪቲ ፕሮግራም ና ለ13ኛ ጊዜ በዲግሪ ፕሮግራም ያሰለጠናቸውን ተማሪዎች አስመርቋል ኮሌጁ በመጀመሪያ ዲግሪ 22 ተማሪዎችን ና በሁለተኛ ዲግሪ ደግሞ 34 ተማሪዎችን እንዳስመረቀ ና በቀጣይ የኦንላይን ትምህርትን ለመስጠት ፍቃድ ለመጠየቅ በዝግጅት ላይ መሆኑም ተነግሯል ና ቴክኖሎጂ ዘርፍ በርካታ የስራ ልምድ ያለው ኮሌጁ ከነዚህም በተጨማሪ በቢዝነስ መስክ በመጀመሪያ ዲግሪ ፕሮግራሞቹን እያሰፋ መሆኑን አስታውቋል ነቢ ኢንተርናሽናል ባንክ ሁለት ቢሊዮን ብር ያወጣበትን የዋና መስሪያ ቤት ህንፃውን አስመረቀ አራት አመት የግንባታ ጊዜ የወሰደውና ና በምስለ ንብ እና የንብ እንጀራ የተሰራው ህንፃ ባለ 3 ወለል ሲሆን በውስጡ የተለያዩ ቢሮዎች ሱቆች የህጻናት መዋያ የስፖርት ማዘውተሪያ 500 ሰው የሚይዝ አዳራሽ ና ለሌሎች አገልግሎት የሚውሉ ክፍሎች እንዳሉት የባንኩ ፕሬዚዳንት አቶ ገነነ ሩጋ ገልጸዋል ህንፃውን የቻይናው ጃንግሱ ህንፃ ተቋራጭ የሰራው ሲሆን ግንባታውን በተያዘለት ጊዜ እንዳጠናቀቀም ሰምተናል የህንፃ ወጪ ሲጀምር በ1.67 ቢሊዮን ብር ይጠናቀቃል ተብሎ ታስቦ የነበረ ሲሆን የዲዛይን ለውጥ በመደረጉ ወጪው 2 ቢሊዮን መድረስ መቻሉንም ፕሬዚዳንቱ ተናግረዋል በአዲስ አበባ ራስ አበበ አረጋዊ ጎዳና ንግድ ስርዓት ትምህርት ቤት ኮሜርስ ፊት ለፊት የተቀነባው የባንኩ ህንፃ አብዛኛው ክፍሎቹ ለባንኩ አገልግሎት ሲውሉ ቀሪዎቹ ለቢሮዎች ይከራያሉ ተብሏል በህንፃው መገንባት ባንኩ በአመት ለዋና መስሪያ ቤት ህንፃ ኪራይ የሚያወጣውን 30 ሚሊየን ብር እንደሚያስቀርለትም ፕሬዚዳንቱ ተናግረዋል